የጦርነቱን መጨረሻ ያፋጠኑ መሳሪያዎች ሩሲያና ዩክሬን። ወደ ዩክሬን ጦርነት የገቡት አዳዲሶቹ ትጥቆች። የሩሲያና ዩክሬን ጦርነት ከተጀመረ 2 ዓመት ከ9 ወር ተቆጥሯል። አሜሪካና አውሮፓ መሳሪያ ያግዛሉ፣ በማዕቀብ ላይ ማዕቀብ ይጥላሉ፣ በዲፕሎማሲ ያዋክባሉ፣ በሚዲያ ጫና ይፈጥራሉ። ሩሲያ ግን ማንንም የማትሰማ ሆና ዘልቃለች። አሜሪካንና ኔቶን አምና ጦርነት የገባችው ዩክሬንም ምንም እንኳን ሩሲያን ከግዛቷ ጨርሳ ማስወጣት ባትችልም የሚቻላትን ሁሉ እያደረገች ትገኛለች። አሁን ግን ነገሮች ወደ መጨረሻው እየደረሱ ይመስላል። ምክንያቱም ጦርነቱ አደገኛ መሳሪያዎች የሚመዘዙበት መድረክ እየሆነ መጥቷል። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ የሩሲያና ዩክሬንን ለብዙ ወራት የዘለቀ ጦርነት ያፋጠኑ አደገኛ መሳሪያዎች በሁለቱም ወገን ሲመዘዙ ከርመዋል። ገና በዚህኛው ጦርነት ለሙከራ የዋሉ አደገኛ ትጥቆችም ወደ ጦር ሜዳው ገብተዋል። ዩክሬን ከአሜሪካም ከአውሮፓም የምታገኛቸውን መሳሪያዎች ሁሉ ሩሲያን ለማጥቃት ስትጠቀም፣ ሩሲያም በበኩሏ ከጓዳዋም አለፍ ብላ ከሩቅ ምስራቋ ቻይናም ባገኘችው መሳሪያ አቅሟን ስታሳይ ከርማለች። እኛ ዛሬ ለየት ባለ መንገድ በሶስት ምድብ ማለትም በድሮን በሚሳኤልና በጦር ጀት መድበን ጦርነቱ ላይ ትልቅ አሻራ ያሳረፉ 6 አደገኛ መሳሪያዎችን እያወዳደርን ወደ እናንተ እናደርሳለን። አብራችሁን ቆዩ። ፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን በ3.9 ሚሊዮን ብር ሙሉ ክፍያ ከቴምር ሪል ስቴት። ከዚህ ቀደም እዛው ፒያሳ ከ500 በላይ የንግድ ሱቆችን በ45 ቀናት ሸጠን የጨረስን ሲሆን፣ አሁን ደግሞ በጉጉት ሲጠበቅ የነበረው የመጨረሻው የንግድ ሱቅ ማዕከል በ900 ሺህ ብር ቅድመ ክፍያ ለሽያጭ አቅርበናል። እንዲሁም ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ በ10% ቅድመ ክፍያ ከ483 ሺህ ብር ቅድመ ክፍያ ቀሪውን ያለምንም ወለድ በኢትዮጵያ ብር የሚዋዋሉበትን አፓርትመንቶችን ለሽያጭ አቅርበናል። ለበለጠ መረጃና ለሳይት ጉብኝት ከታች ባለው ስልክ ያገኙን። መጀመሪያ ላይ የምናገኘው የድሮን ምድብን ሲሆን፣ ሰው አልባ ድሮኖች በዘመናዊ የጦርነት ታሪክ ጉልህ ሚና ካሳረፉ ትጥቆች መካከል ቀዳሚዎች ናቸው። በሩሲያና ዩክሬን ጦርነትም ቢሆን 2 አደገኛ ድሮኖች በሁለቱም ጎራ በተቃራኒ ተሰልፈው ተዋግተዋል። አሜሪካ ሰራሹ የዩክሬን ድሮን የአሜሪካው ጀነራል አቶሚክስ ኤሮናውቲካል ሲስተምስ ያመረተው ኤምኪዋይ ፕሪዴተር ድሮን በዘመናዊ ውጊያ ወደር የማይገኝለት ነው። ለመጀመሪያ ጊዜ ሲሰራ ለቅኝት ተብሎ ሲሆን፣ በመቀጠል ግን የውጊያ መሳሪያዎችን እንዲታጠቅ ተደርጓል። በዚህ ከመጀመሪያዎቹ ተዋጊ ድሮኖች ተርታ ተሰልፏል። ኤምኪዋንድ ፕሪዴተር ግልጽና ዘመናዊ ዲዛይን ያለው ሸንቃጣና ረጅም ክንፎችን አካቶ የተመረተ ነው። ዲዛይኑ የነዳጅ አጠቃቀሙ አየር ላይ ሙሉ ቀን ማለትም 24 ሰዓት በጥንካሬ እንዲቆይ ያግዙታል። የዚህ ድሮን ወሳኙ ክፍል ሴንሰሩ ሲሆን የተሻለ ታርጌት የመለየት አቅም አለው። በአስቸጋሪ ሁኔታ ውስጥ ቢሆን እንኳን እየተከናወነ ያለውን ሁኔታ ቪዲዮና ዳታ ወደ ተቆጣጣሪዎቹ መላክ ይችላል። የታጠቀው ደግሞ AGM-114 ሄልፋየር አስፈሪ ሚሳይል ሲሆን ለታርጌቱ ምህረት የለሽና አስተማማኝ ጥቃት አድራሽ ነው። አሜሪካ በተለያዩ ጊዜያት ተጠቅማበት ስኬትን የተጎናጸፈች ሲሆን በተለይም ደግሞ ለጸረ ሽብር ስለላዎችና አሰሳዎች ትልቅ እገዛ አድርጎላታል። የድሮኑ አቅም በዘመናዊ የጦር መሳሪያዎች ላይ ከታዩ እጅግ ድንቅ ፈጠራዎች ሁሉ ቀዳሚው እንዲሆን አስችሎታል። ድሮን ሲባል ወደ አእምሮአችን የሚመጣው ጦርነትና ውጊያ ቢሆንም ይሄ ድሮን ግን በተፈጥሮ አደጋዎችም ደራሽና አጋዥ በመሆን አገልግሏል። በድርቅና በሱናሚ ለተጎዱ ሰዎች ድጋፍ እንዲሁም ለአሰሳ ጥናት አጋዥ ሚና ተጫውቷል። ይሄ ድሮን እንደ MQ-9 ሪያፒር ላሉ ድሮኖች መሰራት መሰረት የሆነ ሲሆን በአሜሪካ የድሮን ታሪክ ትልቅ አምርታን አሳይቷል። በድሮን ቴክኖሎጂ ታሪክ ብርታት፣ ጥንካሬና የተሻሻለ ሴንሰርን በማካተት ተቀዳሚው ተመራጭ ነው። ዩክሬን ይህንን ድሮን በመጠቀም ሩሲያ ላይ ከባድ ጉዳትን ማድረስ የቻለች ሲሆን ለሀገሪቱ ቀላል የማይባል ድጋፍን አድርጓል። ቻይና ሰራሹ የራሽያ ድሮን። በእርግጥ የሩሲያና የቻይና ወታደራዊ ግንኙነት ይፋዊ ሳይሆን ጓዳ ቀረሽ ቢሆንም ታማኝ ምንጮች ግን አደገኛው የቻይና ድሮን ጦርነቱ ላይ እንዳለ አረጋግጠዋል። አውሬው ወይንም TB-001 የውጊያ ድሮን በአንድ ጊዜ እስከ 8000 ኪሎ ሜትር ርቀት የሚጓዝ ሲሆን ለ35 ሰዓታት አየር ላይ ይቆያል። አውሬው የሚል መጠሪያ የተሰጠው የቻይና TB-001 የውጊያ ድሮን ቻይና አሉኝ ከምትላቸው የጦር መሳሪያዎች ውስጥ አንዱ ነው። አውሬው የተሰኘው የውጊያ ድሮኑ ከባድ ቦምብ ጣይና ሚሳኤል አስወንጫፊ ሞዴል ጦር መሳሪያ ነው።
ባለ 3 ሞተሩ TB001 የውጊያ ድሮን ለመጀመሪያ ጊዜ የተዋወቀው በፈረንጆቹ 2017 ሲሆን የቻይና ጦር ከ2021 ጀምሮ ታጥቆታል። TB001 የውጊያ ድሮን ባለመንትያ ጭራው ጊንጥ ወይም አውሬው በሚል የሚታወቅ ሲሆን መቀመጫውን ሲቹዋን ባደረገው ቴንጎን የቴክኖሎጂ ኩባንያ የተሰራ ነው። ድሮኑ በአንድ ጊዜ በረራ ከ6000 እስከ 8000 ኪሎ ሜትር ድረስ የመብረር ብቃት ያለው ሲሆን ከፍተኛ የአየር ላይ ቆይታ ሰዓቱም እስከ 35 ሰዓታት ነው። አውሬው የሚል መጠሪያ የተሰጠው የቻይና TB001 የውጊያ ድሮን ሚሳይሎችንና ቦምቦችን በመታጠቅ ጠላትን የማጥቃት አቅም አለው። ድሮኑ ከሚታጠቃቸው ሚሳይሎች ውስጥም 20 ኪሎ ግራም የሚመዝነው AR-2 ከሰማይ ወደ ምድር የሚተኮስ ሚሳይል አንዱ ሲሆን ሚሳይሉ ቀለል ያሉ በምድር ላይ ያሉ የጠላት ተሽከርካሪዎችንና የግል መገልገያዎችን ለማጥቃት የሚውል ነው። 80 ኪሎ ግራም የሚመዝነው AR-4 ከሰማይ ወደ ምድር የሚተኮስ ሚሳይል ሌላኛው ድሮኑ የሚታጠቀው የጦር መሳሪያ ሲሆን ከበድ ያለ ወታደራዊ ኢላማዎችን ለማጥቃት የሚውል ነው። AR-4 ሚሳይል በ20 ኪሎ ሜትር ክልል ውስጥ ያለን ኢላማ መምታት የሚችል ሲሆን ከ7000 ሜትር ከፍታ ላይ መተኮስ ይችላል። TB001 የውጊያ ድሮን ቻይና በታይዋን ውስጥ ወታደራዊ ዘመቻ ካካሄደች በቀዳሚነት አገልግሎት ላይ ከሚውሉ የጦር መሳሪያዎች መካከል አንዱና ዋነኛው ሲሆን ሩሲያ ወደ ዩክሬን ዘልቃ ለብዙ ወራት ከነብርታቷ ስትከርም ይሄ ድሮን በስውር ከጀርባዋ ነበር። ቀጥለን የምናየው የተዋጊ ጀት ምድብን ሲሆን በዚህ ምድብ ደግሞ ሁለት አደገኛ የውጊያ የጦር ጀቶችን የምንዳሰስ ይሆናል። አሜሪካ ሰራሹ የዩክሬን ጀት F-16 ፋልከን በአሜሪካ ተሰርቶ ለብዙ አስርት ዓመታት እያደገና እየዘመነ አሁንም የዓለም አደገኛና ባለብዙ ጥቅም የሆነ ተዋጊ የጦር ጀት ነው። አንዴ ወደ ሰማይ ከተወነጨፈ በሰከንድ 500 ሜትር የሚወነጨፍ ሲሆን ከጥይትም ከድምፅም ይፈጥናል። በጠቅላላ በሰዓት 5000 ኪሎ ሜትር የሚጓዝ ሲሆን ግብጽ ከካይሮ አስታጥቃ ወደ አዲስ አበባ ብትልከው በአንድ ሰዓት ውስጥ ደርሶ የመመለስ አቅም አለው። ይህንን አቅም የሚሰጡት አደገኛ ሞተሮችና የተሰራበት እጅግ ዘመናዊ ቴክኖሎጂና ማቴሪያል ነው። ይህ የጦር ጀት በብዙ አውደ ውጊያዎች ቢገባ በስኬት የሚወጣ በታጠቀው AIM-120 እና AIM-9 ሚሳይሎች አየር በአየር መዋጋት ይችላል። በሚሸከማቸው አደገኛ ቦምቦችና መሳሪያዎች ደግሞ ከሰማይ ወደ ምድር በማጥቃት በመሬት ላይ ያሉ ታርጌቶችን ያለምንም እንከን ማውደም ይችላል። በተገጠመለት ዘመናዊ ሴንሰርና የራዳር ቴክኖሎጂ ከስህተት የጸዳ ተልእኮ እንዲፈጽም ይሆናል። ምን ይሄ ብቻ፣ ከላይ ከሰማይ ሆኖ ምድር ላይ ላሉ ተዋጊዎች ከለላና ደጀን መሆን የሚያስችልም ብቃት አለው። F-16 የጦር ጀት ራዳር የማይለየው አደገኛ APG-83 የተሰኘ የራዳር ቴክኖሎጂ ተገጥሞለታል። ፓይለቶቹ እጅግ የሚወዱለት አቅሙ ደግሞ በውጊያ ጊዜ ፓይለቶቹ ለመወሰን በሚቸገሩበት ጊዜ በራሱ አጋዥ የሆነ መሆኑ ነው። በአንድ የውጊያ ትዕዛዝ እስከ 2800 ኪሎ ሜትር የሚሸፍን ሲሆን ይህም ከመነሻው ርቆ አስፈላጊውን ተልእኮ መፈጸም ይችላል። እንደው አየር ላይ እንዳለ ነዳጅ ቢጨርስ እንኳን አየር ላይ እንዳለ መሙላት የሚያስችል ብቃት አለው። ምንም እንኳን በጦርነቱ ሀገረ ዩክሬን ብዙ F-16 የጦር ጀቶቿ በሩሲያ ቢወድሙባትም አገልግሎታቸው ግን ወደር የለሽ ነው። የሩሲያው ሱ-30 ተዋጊ ጀት። ይህ አደገኛና ባለ ዘርፈ ብዙ ተዋጊ ጀቱ በሰዓት ከ2000 ኪሎ ሜትር በላይ የሚበር ሲሆን በአንድ ተልእኮ እስከ 3000 ኪሎ ሜትር ማካለል ይችላል። ባለ ሁለት ሞተር የሆነው ሱ-30 የጦር ጀት ምርት የተጀመረው በፈረንጆቹ 1996 ሲሆን ሱ-30 የሚል መጠሪያውን ያገኘው በፈረንጆቹ 1996 ነው። የሱ-30 ተዋጊ ጀቶች በምዕራባውያን ዘንድ ፍላንከር ሲ የሚል መጠሪያ ተሰጥቶታል። ሩሲያ እስካሁን 200 የሱ-30 ተዋጊ ጀቶችን ያመረተች ሲሆን ህንድም በሩሲያ ፍቃድ ሱ-30 የጦር ጀቶች ማምረት ከጀመረች ቆይታለች። ሩሲያ ሰራሹ ሱኮሆይ ሱ-30 የጦር ጀት በአየር ላይ ውጊያ እንዲሁም ከአየር ወደ ምድር ለሚደረግ ውጊያም ጥቅም ላይ የሚውል የጦር አውሮፕላን ነው። ከችሎታ አንጻር ሱ-30 ከአሜሪካው F-15E ስትራይክ ኤግል ከሚባለው የጦር ጀት ጋር በስፋት ይመሳሰላል። ሱ-30 የጦር ጀት አብሮት የተሰራ ባለ 30 ሚሜ GSH 301 መድፍ ከ150 ጥይቶች ጋር የታጠቀ ነው። ከአየር ወደ አየር፣ ከአየር ወደ ምድር የሚተኩሱ ሚሳይሎች፣ ክላስተር እና በሌዘር የሚመሩ ቦምቦች እንዲሁም ሮኬቶችን ጨምሮ እስከ 8000 ኪሎ ግራም የሚደርስ የጦር መሳሪያዎችን መታጠቅ የሚችል ነው። ሁለት ቱርቦፋን ሞተር የተገጠመለት የጦር ጀቱ በአንድ ተልእኮ ሰፊ አካባቢን ማካለል እንደሚችልም ይነገራል። የጦር አውሮፕላኑ መያዝ በሚችለው መደበኛ ነዳጅ በአንድ ተልእኮ እስከ 3000 ኪሎ ሜትር ማካለል የሚችል ሲሆን በዚህም ከአራት እስከ አምስት ሰዓት የውጊያ ተልእኮ ማከናወን ይችላል። በአየር ላይ ነዳጅ ከተሞላለት ደግሞ በአንድ ተልእኮ እስከ 5
3200 ኪሎ ሜትር ማካለል የሚችል ሲሆን እስከ 10 ሰዓት የውጊያ ተልእኮ ማከናወን ይችላል። በአንድ ጊዜ ሁለት ሰዎችን የሚያሳፍረው ጦር ጀቱ በሰዓት እስከ 2120 ኪሎ ሜትር ድረስ መብረር እንደሚችልም ነው የተነገረው። ሀገረ ሩሲያ ከዚህ የጦር ጀት የዘመኑና የተሻሻሉ የውጊያ ጀቶች ቢኖራትም የዋጋ ውድነታቸው በዚህኛው ጦርነት እንዳትጠቀማቸው አድርጓታል። የመጨረሻው ምድብ የሚሳኤል ምድብ ሲሆን እነዚህ ሁለት ሚሳኤሎች ደግሞ ከሰሞኑ መነጋገሪያ የሆኑና በሁለቱም ሀገራት በኩል ለመጀመሪያ ጊዜ አገልግሎት ላይ የዋሉ አደገኛ ሚሳኤሎች ናቸው። እንግሊዝ ሰራሹ የዩክሬን ሚሳኤል። የእንግሊዙ ስቶርም ሻዶ አደገኛ ሚሳኤል ረጅም ርቀት ተወንጫፊ ከአየር ወደ ምድር ከጦር ጀቶች ላይ የሚወነጨፍ ክሩዝ ሚሳኤል ሲሆን ዲዛይን የተደረገው ደግሞ በፈረንሳይና እንግሊዝ ጥምረት ነው። ስቶርም ሻዶ ከጦር ጀቶች ላይ የሚተኮስ ኤር ላውንችድ ክሩዝ ሚሳኤል ሲሆን አምራቹ ደግሞ MBDA ዩሮፒያን ዲፌንስ ኮንትራክተር ነው። ወደ አገልግሎት የገባው በ2002 ሲሆን ሚሳኤሉ 450 ኪሎ ግራም የሚሆን ብሮች ወይም ቦምብ ሮያል ኦርዲናንስ ኦግመንትድ ቻርጅ የተሰኘ አረር ተሸክሞ የጠላትን አየር ክልል ሰንጥቆ ታርጌቱን አመድ ያደርጋል። 348 ማይል ወይም 560 ኪሎ ሜትር ድረስ መሸፈን የሚችል ሲሆን ፍጥነቱ ሰብሶኒክ ማች 0.8 ወይም 1049 ኪሎ ሜትር በሰዓት ነው። ሰብሶኒክ ማለት ከድምፅ ፍጥነት በተወሰነ ዝግ የሚል ሲሆን ሚሳኤሉ ከፍጥነት አንጻር የተዋጣለት አይደለም። በጠላት ራዳር የመለየቱ ነገር ወደ ዜሮ የተጠጋ ነው ይሉታል። ይህ ማለት ራዳርን በቀላሉ ሳይለይ በመሰንጠቅ ጥቃቱን ያደርሳል። በከፍተኛ ሁኔታ ትክክለኛ ጥቃት የሚፈጽም ሲሆን ባለው ኢሜጂንግ ኢንፍራሬድ ሲስተም ያለ ስህተትና ብክነት ታርጌቱን ያጠቃል። ብሮች የተሰኘው አረሩ ሁለት ክፍሎች ያሉት ሲሆን የመጀመሪያው አደገኛ የሆኑ የታርጌት ሽፋኖችን ሲሰነጠቅ፣ ተከታዩ ደግሞ ወደ አመድነት ይለውጠዋል። እንደ ዲያሶልት ራፋኤል፣ ዩሮፋይተር እና ቶርኔዶ ጂአር አራት ያሉ የጦር ጀቶች ይህንን ሚሳኤል ተሸክመው ማስወንጨፍ ይችላሉ። ዩክሬን ወደ ሩሲያ በሀገረ እንግሊዝ ይሁንታ በማስወንጨፍ አስፈላጊ ታርጌቶችን መትቼበታለሁ ያለች ሲሆን ጥቂት ቆይቶ ደግሞ አደገኛ ሚሳኤል በሩሲያ በኩል እንዲመዘዝባት አድርጎ ነበር። አደገኛው የሩሲያ ሚሳኤል አርኤስ 26 በሰዓት ከ12000 ኪሎ ሜትር በላይ የሚጓዘው ሚሳኤሉ በሚሳኤል አምካኝ መከላከያዎች ለመምታት እጅግ አስቸጋሪ ሚሳኤል ነው። አርኤስ 26 በጠጣር ነዳጅ የሚሰራ ሲሆን እስከ 5800 ኪሎ ሜትሮች ድረስ በመምዘግዘግ ኢላማውን መምታት ይችላል። ከ12 ዓመት በፊት ስኬታማ ሙከራ ያደረገው አርኤስ 26 12 ሜትር ርዝመት ያለው ክብደቱ ደግሞ 36 ቶን ሲሆን ሚሳኤሉ እስከ 800 ኪሎ ግራም የሚመዝን የኒውክለር አረር መሸከም ይችላል። ሚሳኤሉ አህጉር አቋራጭ ወይም ICBM ሲሆን ኢንተርኮንቲኔንታል ባለስቲክ ሚሳኤል ICBM ወይም አህጉር አቋራጭ ነው ማለት 6835 ማይል ወይም ከ11000 ኪሎ ሜትር በላይ በመጓዝ አህጉር አልፎ ማጥቃት የሚያስችል አቅም አለው ማለት ነው። የአስደናቂ ፍጥነት ባለቤት ሲሆን ፍጥነቱ ከፈጣኖቹ የጦር ጀቶች 10 እጥፍ ሲሆን ማች 25 በሆነ ፍጥነት 30600 ኪሎ ሜትር በሰዓት ይወነጨፋል። የሚወነጨፈው ደግሞ ከተንቀሳቃሽ ከባድ ተሽከርካሪዎች ላይ ሆኖ ወይንም ከሚሳኤል ማስወንጨፊያ ጣቢያዎች ላይ ነው። አንዱ ሚሳኤል ብቻውን ብዙ የኒውክለር አረሮችን የሚሸከም ሲሆን በአንዴ ብዛት ያላቸው ታርጌቶችን ማጥቃት ያስችላል። ይህም የሚሳኤሉን የማጥቃት አቅም ከፍ የሚያደርገው ሲሆን ለሚሳኤል መከላከያ ሲስተሞች ደግሞ እጅግ ፈታኝ ነው። ለየት የሚያደርገው አንዱና ዋነኛው ነገር ደግሞ ጠጣር ነዳጅ ተጠቃሚ መሆኑ ነው። የተለመዱት ፈሳሽ ነዳጅ የሚጠቀሙ ሚሳኤሎች ከማስወንጨፊያቸው ለመነሳት ጊዜ ይወስዳሉ። ኤስአር 26 ግን በጠጣር ነዳጁ ምክንያት በፍጥነት ከመነሻው ይነሳል። ለመቆጣጠር የተሻሻለ ኢነርሻል ጋይዳንስ ሲስተም የተገጠመለት ሲሆን ግሎናስ የተሰኘ ሩሲያ ብቻዋን የምትጠቀምበት የራሷን የጂፒኤስ ሲስተም ገጥማበታለች። አርኤስ 26 ሰርኩላር ኢረር ፕሮቤብል ሲኢፒ የተሰኘ ተጨማሪ ሲስተም ስላለው ከ150 እስከ 200 ኪሎ ሜትር ባለ ርቀት አቅጣጫ በፍጥነት መቀየር ይችላል። የላቀ ማጥቃት አቅም ያለው ሲሆን ባለው መልቲፕል ኢንዲፔንደንትሊ ታርጌተብል ሪኢንትሪ ቬሂክል MIRV ማለትም በአንዴ ብዙ ጥቃቶችን የማድረስ ብቃት አማካኝነት አርኤስ 26 ስትራቴጂክና ታክቲካል ታርጌቶችን በአንድ ላይ ማጥቃት የሚችል ሚሳኤል ነው። እየተንቀሳቀሰ ለመተኮስ ተንቀሳቃሽ ተሽከርካሪ ላይ መገጠም የሚችል ሲሆን ተሸካሚ መኪናው ባለ 16 ጎማ ግዙፍ ተሽከርካሪ ነው። በዚህ ተሽከርካሪ ከቦታ ቦታ መንቀሳቀሱ የሚጠቅመው በጠላት ቦታው እንዳይለይና ጥቃት እንዳይደርስበት ያደርገዋል። በተጨማሪም በእጅጉ ከሚጠበቁ የሚሳኤል ማስወንጨፊያዎች በተሻለ ጥበቃ ማጥቃት ይችላል። ሩሲያ በዚህ አደገኛ ሚሳኤልም የዩክሬንን ወሳኝ ቦታዎች ማጥቃት ችላ ነበር። ውድ የሰሞነኛ ቤተሰቦች፣ ለዛሬ በሁለቱ ሀገራት በሶስት ምድብ ስድስት አደገኛ መሳሪያዎችን ያስቃኘንበትን ዝግጅት በዚሁ የምናበቃ ሲሆን እንደተለመደው ሰብስክራይብ ካላረጋችሁ ሰብስክራይብ እንድታደርጉ እየጋበዝን በዚሁ እናብቃ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።
ፒያሳ አድዋ 00 ፍለፊት የንግድ ሱቆችን በ3.9 ሚሊዮን ብር ሙሉ ክፍያ ከቴመር ሪል ስቴት። ከዚህ ቀደም እዛው ፒያሳ ከ500 በላይ የንግድ ሱቆችን በ45 ቀናት ሸጠን የጨረስን ሲሆን አሁን ደግሞ በጉጉት ሲጠበቅ የነበረው የመጨረሻው የንግድ ሱቅ ማዕከል በ900 ሺህ ብር ቅድመ ክፍያ ለሽያጭ አቅርበናል። እንዲሁም ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ በ10% ቅድመ ክፍያ ከ483 ሺህ ብር ቅድመ ክፍያ ቀሪውን ያለምንም ወለድ በኢትዮጵያ ብር የሚዋዋሉበትን አፓርትመንቶችን ለሽያጭ አቅርበናል። ለበለጠ መረጃና ለሳይት ጉብኝት ከታች ባለው ስልክ ያገኙን።